ሁሉም አጠገብቁም ገንዘብ ያለ በገንዘብ ዕውቀት ጉልበት ያለ በጉልበት እርዳኝ እኔም አራዳ ጊዮርጊስ ያለው መናገሻ ገንጽጌ ጊዮርጊስ ታቦቱን እዤ ነገር ግን ሄጄ እግዚአብሔር አግዞኝ ሰማዕቱ ቅዱስ ጊዮርጊስ ከፊት ቀድሞ ድል አርጌ ስመጣ መንደር ለመንደር ስትል ከሰከስ ባገኝ የአገር ፍቅር የአገር ጉዳይ የነጻነት ጥቅም ባይገባህ ማርያምን አዛኝ ይጥህም ብለው መልእክት አስተላለፉ እስቲ በሉ ማርያምን በሉ እስቲ አዛኝቷን ማርያምን በሀገር ጉዳይ አልምርህም ኢትዮጵያን ያፈርስ ሲመጣ ቆመ ብታይ አልምርህም ሲምሉ ንጉሱ በማርያም ከመጡ ከባድ ነው አለና ሁሉም ሰው ከቶ መቶ ሺህ ሰው ቀድሞ ጠበቃቸው ሰማዕቱ ቅዱስ ጊዮርጊስ ከፊቴ ነው ኢትዮጵያ እንደው ዝም ብለሽ ነው የምትፈራገጭው ቆዳሽ ሊገፈፍ ጫማ ሊሰራበት ሳሙና ሊመረት አይ እንደው ዝም ብለሽ ነው ተባለ ኢትዮጵያውያን እግዚአብሔርን ይዘው ሄዱ ጎልያድ ጣሊያንም ታሸንፍኛለሽ እንዴ ኢትዮጵያ ትችያለሽ አለቻት እችልሻለሁ መሳሪያ አለሽ እንዴ አዎ ምን አይነት ሚሳይል ነው አውቶሚክ ቦምብ ነው ሰው አልባ አውሮፕላን ነው ክላሽ ነው ምንድን ቦምብ ነው ወይ አረ ለየት ያለ ነው ያለኝ ማንም ፈትሾ የማያገኘው የተባበሩት መንግስታት ማዕቀብ ጥለው እንደ ሳዳም ሁሴን ፈትሸው የማያገኙ ሞሳድ በስለላ ያልደረሰበት ኬጂቢ በስለላ ያልደረሰበት የአሜሪካው ሲአይኤ ያልደረሰበት አለ ይከባድ ነገር እውነትሽን ነው አለሽ ልዩ መሳሪያ አለኝ በፍተሻ ይገኛል አይገኝም በምንድን ነው የሚገኘው በእምነት ብቻ እናትችኛለሽ እንግዲህ እግዚአብሔርን ይዤ እንገናኛ ደ ተቀጠረ ሌሎችን ሀገራት ባሪያ እንዳደረግኩ ብላ መጣቻ ልትጭነን ልታኮላሸን ጆሮአችን ሊቆማችን ሊቀብሩን ውሻ ሊያስበሉን ቋንቋ ባህል ታሪክ ሊያጠፉ መጧ ኢትዮጵያውያን ጦርነቱ ተጀመረ ሲጀመር እነሱ ኃይል አለን ጉልበት አለን ወታደር አለን አሉ ሰርፕራይዙ ጊዮርጊስዬ ነው ፓራዳይዝ የሚያደርግ ሰርፕራይዝ ማናዳ ጊዮርጊስ ታቦቱ ተጀመረ ከዛ ጦርነቱ ሰማይቱ ተነሳላችኋ በመብረቅ በነጎድጓድ በአውሎ ነፋስ በመባርክት አጋሙን ቀጋውን ቆንጥሩን እየነቀረ ፊቱ ላይ እየመረገ አይዟችሁ ሰልፉ የኔ ነው እኔ ነኝ እግዚአብሔር እናንተን አሳልፎ አይሰጥም እያለ አሳልፎ ደረቱን አደረገውና ሌሎች 50 ዓመት ቆየው ሲሉ በሶስት ሰዓት ጦርነት ኢትዮጵያ ድል አደረገች ወዮ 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 ከዛ ምን አሉ መሰላችሁ አሉ አንድ የስዊድን ጋዜጠኛ ኢትዮጵያን አይደሉም የተዋጉት አንድ ቀይ ጎልማሳ ፈረስ ላይ ቁጭ ብሎ እሱ ነው ጉድ የሰራን ተጫወተብን ተደረ ከዛ ምን አሉ ዜናው ይታፈን ተባለ ማንም እንዳይሰማ ጥቁር ነጭ ነው ሞት ይሻላል ሞት ይሻላል ማንም እንዳይሰማ ምክንያቱም ሌሎች አገሮች ባርነት ውስጥ ናቸው ለምን እኛን እንደዚህ ሁለተኛ ሰው አረገን ለምን እኛን ከነጮች በታች አረገን ጥቁር ሰው አይደለም ወይ ለምን እንዲያረግዱ ነው ገንዘብ አፈኑት እንዳይሰማ ግን አመለጠና በመላ አውሮፓ ጋዜጦች ኢትዮጵያ ጀግኖች ኢትዮጵያውያን ተባለ ይሄን ሲሰሙ ዋላ ዜናው ተሰማ በደቡብ አፍሪካ በተለያዩ ዲሞክራቲክ ኮንጎ በሁሉም